ቢሮ በአጋር አካላት እቅድ አፈጻጸም ላይ ከባል ድርሻ አካላት ጋር ውይይት ያደረገ ሲሆን በክልሉ በእስካሁን የፕሮጀክቶች አገልግሎት አሰጣጥ ውጤታማነት ላይና ና ከበጀት አጠቃቅም እንዲሁም በተገልጋይ እርካታ ዙሪያ የሚገጥሙ ጉዳዮችን በተመለከተ ምክክር አድርጓል ባለፉት ስምንት ወራት ክልሉ በዘርፉ የሰው ኃይል ማሟላትን ጨምሮ እቅድ ማዘጋጀትና መሰል ማዋቅራዊ አደረጃጀት ስራዎችን ሲከውን መቆየቱም ተመልክቷል የፎረሙን መቋቋም በዘርፉ ቀልጣፋ ተሳትፎ ያላቸው በርካታ የጤና ስራ አጋር አካላት የመኖራቸውን ያህል ሌሎች ኋላ ይቀሩ ሉ በመሆኑ ሁሉም ድርጅቶች ጠንካራ ተሳትፎ እንዲያደርጉ ያግዛልም ተብሏል የደቡብ ምዕራብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እብራሂም ተማም መንግስታዊ ያልሆኑ የጤና አጋር ድርጅቶች ከመንግስት የጤና ተቋማት ጋር በመቀናጀት ተላላፊ የሆኑ በሽታዎችን የመከላከል ስራዎች ላይ የሚያበረክቱት ሚና ከፍተኛ እንደሆነ ተናግረዋል በዋናነት አንድ ራእይ ነው ያለን ቅድም የተቀመጠው ራእይ ሊያመርት የሚችል የበለጸገ ዜጋ ለመፍጠር በቲቪ ሚግባ በማላሪያ አይቪ ሚግባ ዞሮ ዞሮ በዛ ዜጋ ላይ ምርታማና ጤናማ የበለጸገ ከመፍጠር ጋር ተያይዞ ነው የሚሰራው ክልሉ አዲስ ከመቋቋሙ ጋር ተያይዞ ቢሮው የተለያዩ የሎጂስቲክ ችግሮች እያጋጠሙት ቢሆንም አጋር አካላቱ የህዝቡን የጤና ችግር ለመፍታት እያደረጉት የሚገኘው እንቅስቃሴ የሚበረታታ መሆኑን ተናግረዋል በቢሮው የበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር ዶክተር እንዳል ሳይለ የቢሮውን ራእይ ለማሳካት የአጋር አካላት ሚና ለመለየትና የተቀናጀ አስራር ይኖር ዘንድ የአጋር አካላት ፎረም ማቋቋም ማስፈለጉን ተናግረዋል የጤና አገልግሎት ተደራሽነትን በማይበረሰቡ ዘንድ በተሳካ ሁኔታ ተግባራዊ ለማድረግ የአጋር አካላት ፎረም አስፈላጊ መሆኑንም ጭምር ተናግረዋል የጤና ትምህርት ማሰልጠኛ ተቋማት የፎረሙ አካል እንዲሆኑ መደረጉን የተናገሩት ዶክተር እንዳለ ይህም ጥራት ያለውንና ውጤታማ የጤና አገልግሎት መስጠት ያስችላልን ብለዋል በምክክር መድረኩ ከየዞኖቹ ጤና መምሪያዎች የተወጣጡ ድርሻ አካላት የተገኙ ሲሆን ፎረሙ መቋቋሙ በጤናው ዘርፍ የሚስተዋሉ የአገልግሎት ፍትሐዊነት ችግርን እንደሚቀርፍ ገልጸው ፎረሙን በዞን ደረጃም ለማቋቋም እንደሚሰሩ አክለዋል